Jesus gita. Jesus gita. Jesus Christos la zaladam gita. Ano church ta kafto tala benya la yemiyadergon yaderegebben. Unatun ngaraju talat. Arasat. Sabat kar mudo la anta tancha etenya. Esse milo gin regnashim aytenya. Regna aytenya. Jesus gita. እንጂ እንጂ በቀላሉ አደረስክ መስሎ ሁለት እግርሽ ተራምዶ ደረስከ መሰለ። የእግዚአብሔር ምሕረት አድርሷል። የእግዚአብሔር ክብር ጠብቋል ጠብቆሻል። እግዚአብሔር የተባረከ ይሁን። እንደቆምን ዘዳግም 33 ነው ተናብበ ከዛ በኋላ እንቀመጣለን። ኢየሱስ ለዘላለም ጌታ ነው። ዘዳግም 33 ከቁጥር 26 ላችን እናጣና ዘዳግም 33 ከቁጥር 26 ጀምሮ እናነበው እንዴ ነው አሜን። ለራሳችን አርገን ነው ክብር ለኢየሱስ ይሁን። በቤት ውስጥ አንድ ልማድ አለ። መጽሐፍ ቅዱስን ለራሳችን አርገን ነው እናነበው። አሜን። ስለዚህ የምላችሁ ሁላ እኔ ለመንካት ነው ካላችሁ አዎ አሜን በሉ እንጂ አሜን። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር። ሁሉ ቃል ለኔ ብዬ ነው ማነበው እና ለራሳችን አብረን እናንብበው። ይሽሩን በሚለው ፋንታ ስማችን እናስገብተን እናነባለን። አሜን። ይሁንላል የተባለው ደግሞ ለኛ ነው ካሉ ይሄ ቃል ኪዳን ቃል ነው። ክብር ለኢየሱስ ይሁን። ተስፋ የተገባው እዚህ መጽሐፍ ቅዱስ ውስጥ ወደ 8000 የሚሆን ተስፋ ቃል አለ። ክብር ለኢየሱስ። ለኔና ለእናንተ እንዲሆን የተሰጠ። ስለዚህ እንደራሳችን አድርገን መቀበል። ክብር ለኢየሱስ ይሁን። ደግሞ መጽሐፍ ቅዱስ ሲናገር ከበጉ ደምና ከምን ቃል የተነሳ። ክብር ለኢየሱስ ይሁን። እዚች ጋር ስላለ ብቻ ምንም የሚያመጣው ነገር የለም። እኔ ስናገረው አንቺ ስትናገረው አንተ ስትናገረው ግን በመድሪቱ ላይ በህይወታችን ላይ በኑሯችን ላይ ተጽዕኖ ያመጣል። ክብር ለኢየሱስ ይሁን። ስለዚህ ስማችሁን አስገቡ። የተለያየ አላታታ የሚል ስም ሊመጣ ይችላል ግን ችግር የለውም። ክብር ለኢየሱስ ይሁን። በራሳችን ስም አውጥተን እናነባዋለን። ስለዚህ እኔ በስሜ ነው የምናገረው። ክብር ለኢየሱስ ይሁን። አንድ ሁለት ሶስት ዘሪሁን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያዬ የዘላለም አምላክ ነው። የዘላለም ክንዶቹ ከኔ በታች ናቸው። ጠላቶቼን ከፊት አውጥቼ አጠፋለሁ። እስራኤል ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያት ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤት ጋሻ ነው፣ የከፍተኛም ሰይፍ ነው። ጠላቶች ምን ይሉላል? አንተም ትረግጣል። አንዴ እንድገሙ ድምጻችሁ እንትን ይላል በደም። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። አንድ ሶስት ዘሪሁን ወይ በሰማያት ላይ ለረድኤት በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያዬ የዘላለም አምላክ ነው። የዘላለም ክንዶቹ ከኔ በታች ናቸው። ጠላቶቼን አውጥቼ አጠፋለሁ። እስራኤል ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያት ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንደኔ ማን ነው? ክብር ለኢየሱስ ይሁን። እርሱ የረድኤቴ ምንድን ነው? የከፍተኛ ምንድን ነው? ጠላቶቼ ምን ይሉኛል? እኔም እንደሚረግጥ ሰው አሜን። እኔም ከፍታቸውን። ክብር ለኢየሱስ ይሁን። ለመሰለ የምንረግጠው እሱ የከፍተኛ ሰይፍ ሲሆን፣ ክብር ለኢየሱስ ይሁን። እኔ አይደለም ግን እሱ የከፍተኛ ሰይፍ ስለሆነ ያስረግጠኛል። ክብር ለኢየሱስ ይሁን። አባቶ እናመሰግናለን። ልጆችን በዚህ መካከል ጌታ እግዚአብሔር ወይ የተናገርከን ስላለ ደግሞም ስለምትናገረን እጅግ አድርገን እንባርካለን። አሜን። ጌታ እግዚአብሔር ወይ ባንተ ወቀት ላይ ከፍ ከፍ የሚል የሰው ሐሳብ፣ የጨለማ ጉልበት፣ ምክር በኢየሱስ ስም የፈረሰ ይሁን። አሜን። ያንተ ሐሳብ ብቻ በናዝሬት በኢየሱስ ክርስቶስ ስም ይስተናገድ። አሜን። ልውና መንፈስ ቅዱስ በመካከላችን ይለፍ። አሜን። ኢየሱስ አንተ ለዘላለም ጌታ ነህ። አሜን። ክብር ሁሉ ለአንተ ይሁን። በኢየሱስ ጌታ ነው። ጌታ ይባርካችሁ። ቁጭ እንላለን። ክብር ለእግዚአብሔር ይሁን። አሁን ያነበብነውን ክፍል የተናገረው ማን ነው? ሙሴ ብሎ ማን ነው? ግማሽ ሰው ነው የምናገረው። ክብር ለኢየሱስ። ሙሴን የተናገረው የመጨረሻውን ልክ ከነአን ምድር ሊገቡ ሲሉ እሱ አትገባም ከተባለ በኋላ ባለመታዘዙንም ምክንያት ወይም ደግሞ እግዚአብሔርን አልቀደስከኝም አላከበርከኝም እኔ እንዳልኩ አልሄድክም ብሎ ካስቀረው በኋላ የተናገረው ነገር ነው። የሚገርመው ነገር
ይሁላ ነገር ተነግሮ እንደዛ አይነት ህዝቦች ሆኖ እግዚአብሔር አንተ ምስጉን ክብር ለኢየሱስ ይሁን እንደገና ይባል ክብር ለኢየሱስ ይሁን እግዚአብሔር አይገርማችሁ ጊቭ አፕ አሜን እኛ በራሳችን ላይ እንኳን ጊቭ አፕ አደረግን ብዙ ጊዜ አይደል አንደርኩ እኔ አድርጌያለሁ ብዙ ጊዜ ግን እግዚአብሔር ግን ጊቭ አፕ አደረግን ለመሰላችሁ እሱ የኛ ረዳታችን ክብር ለኢየሱስ ይሁን ኢየሱስ ለዘላለም ጌታ ነው ባለፉት ሳምንታት ፓስተር በኤልዛቤል መንፈስ ላይ ብዙ ሲናገር ነበር ምንድነው ስራ ምንድነው በእኛ ህይወት ላይ ወይ በቤተክርስቲያን ላይ በእግዚአብሔር ህዝብ ላይ ታደርገ የነበረው ነገር ብዙ ነገር ሲናገር ነበርና ውጊያ ከሌለ ወይ ደግሞ የሆነ ችግር ከሌለ ሳይፍ አያስፈልግም አይደል ሳይፍ አያስፈልግም ውጊያ ሸንኩርት ምናም ለመቆረጫ ሆነ ቢሎ እንጂ ሳይድ የሚያስፈልገው የሆነ ውጊያ አለ ማለት ነው አሜን ክብር ለኢየሱስ ይሁን እሱ የሆነ ስለተበቀ ካወራ የሆነ ነገር አለ ማለት ነው ክብር ለኢየሱስ ይሁን ሲኩር ያደረገላቸው ባይኖር ኖሮ አንዳንዱ ነገር ቶሎ ብለን እንጠይቀው ነገር ሽጉጥ ያስ ከተባለ ሰው የሆነ ነገር አለ ማለት ነው አይደል እንዴ አረ ተባበሩ ብቻዬን ባይኖር ኖሮ ክብር ለኢየሱስ ይሁን እና ሙሴ የነገራቸው እሱ የከፍተኛ ሳይፍ ነው አትፍራ በቃ እሱ ረዴት እሱ ጋሻ ምንም ነገር አትፍራ እና ደስ የሚለው ነገር ግን አንድ ያላትን ነገር ብቻ ተናገረ ከዛ ወደ ለሚከተለው ሐሳብ እናገራለሁ ምን አለ ጣላትን አውጥተህ አጥፋው እግዚአብሔር ይባረክ አሜን ከዛ በኋላ ሚገርም በረከት እንዳለ ያልከው ምንጭ ተረጋግቶ ይኖራል አሜን ጣላት ያለ መረጋጋት አለ አለረጋጋም ባለ በሌላ እና ለማካች ጣላታችን እስኪመጥ ድረስ በእያሱ እንደተደረገው ያው ወደ ፊት ስንሄድ አንድ ሁለት ምራፍ ተይዶዋል ፊት ይሄው ጣላቶች እየታላሽን ፍይዛ ነው ሳላሳርፍና እየተሰጠኝን አላፊነት ይሄን ህዝብ ሳላሳርፍ ርስቱን ሳላስወርሰው አልተኛም ክብር ለኢየሱስ ይሁን ደብልሽ ማለት እግዚአብሔር ይባረክ እንደዚህ ቀጠላለው ጻይ ድቁማል እንደሆነ ተታረለ ለሰው ልጅ እንደዛ ሆኖ እስከማይደርስ ማለት እግዚአብሔር የከፍተኛ ሳይንስ ይሆን ኔቸር አይከለክለው አሜን ኔት አይከለክለው አሜን ይሄ ነገር አይ ለሰው ምናምን አይቻለም ይሄ ነገር ሆኖ አያቀም ምናምን ነገር ብሎ አንተ አይቷ አይደለም አንብቦ አይደለም ይያሱ ይሄ ጻይቁ ምናምን ነገር ምን በጣም ይሄ በመንፈስ ብቻ ምን ነገር ነው ጻይ ድቁ ብሎ ነው ይጻለውና እስራኤል ይላል እሱ ላምበውና ከዛ በኋላ አንተ ሰማያት ተለን ያንተባተባሉ ካልወጥ እስራኤል ምስኩነት በእግዚአብሔር ይዳነ ህዝብ እንዳንተ በእግዚአብሔር ይዳነ ህዝብ እንዳንተ ማነው እሱ የረዲት ጋሻ የከፍተኛ ሳይፍ ነው ይላል ይቀርታ ላይ ጋር ከፍ ብየላም ነው እስራኤል ተማምኖ ያዕቆብ ምንጭ ብቻውን እና የወይን ጠጅ ባለበት ምድር ይሆናል ይላል ክብር ለኢየሱስ ይሁን የፈለገ የእግዚአብሔር በረከት በህይወታችን ይምጣ የፈለገ ብዙ ብለሲንግ በህይወታችን ይኖር መለየ ተለይቶ ለብቻው የሚኖር ካልሆነ ጣላት ሁሉ ጊዜ ምንጭህን አታክ ያደርጋል ስትበላ ዝም ብለህ አይ እግዚአብሔር ደግሞ ሲባረክ ደግሞ በጣላቶቻችን ፊት ነው እግዚአብሔር ይመስገን ለመሰላችሁ እነሱን እየወጋን እኛ ኢንጆይ እንድናደርግ ስትበላ ያ ይፈልጋል ክብር ላይ በቃ እግዚአብሔር አስተራር ነው እግዚአብሔር ይመስገን የኖርከውም ደግሞ ምንኖርም ደግሞ በየትኛው ቴሪቶሪ ነው በሴጣን እዚህ እኮ ነው ያለ ነው ምድር ላይ ያለ ነው እና በጣላቶች ፊት ለፊት ራሲተ ይቀባል እግዚአብሔር ነው ደብቆ ቀብታ ደብቆ አብልታክ አሜን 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 አይ በጣላቶች ፊት ራስ በዘይት ይቀባል ገበታ ደግሞ ምን አለ አዘጋጅ ለምን እንደዛ እንደነገረን እግዚአብሔር እኔ አላውቅም ግን አንድ ነገር ማቆ ጣላቶች አሉ ምንጭ ዋና ምንጭ ባለበት ተረጋግቶ ይበላል ጣላት ያ ታቃላችሁ ያ ማን ነው ይሳቅን ስንት ጊዜ እግዚአብሔር አባቶቹ የቆፈሩለትን ጉድጓድ ሲቆፍር መጥተው ሲል የኛ ጣላት ደግሞ የኔ ነው ማለት ነው የኔን ቻሳድገል ይላል እግዚአብሔር ባመጣት እግዚአብሔር ባመጣው የኔ ነው ማለት ይወጣል እኔነት መንፈስም ነው ካላ ያስታለው አይደል እኔ እናም ነው ከኛ ላይ እኔነት ይራከፋል ክብር ለኢየሱስ ይሁን የኛ ይባል ነገር የእግዚአብሔር አሜን የእግዚአብሔር አሜን ክብር ለኢየሱስ ይሁን እዛው አንድ መጽሐፍ ላይ ደግ ያሱ ምዕራፍ 23 እናውጣና ወደ ዋን ማሳብ ይገባል ዛሬ የምናየው ጣላትን ለመምታት ግዴታ ጣላት ማን ነው የሚለውን እና ደግሞ ምን አይነት መልክ ነው ያለው ዛሬ
ጌታ ይረዳና የኤልሳቤል መልክ እናያለን አሜን በደም እናያለና ከዛ በኋላ እንዴት ነው የምትሰራውስ መልኳ ምን አይነት ነው እርግጠኛ ነኝ የሆነ ቦታ ሄዳችሁ እዛች ጋር ታዋቁ ወይ ደግሞ የሆነ ነገር አድርግ ብንባል አድራሻ ጠይቃል አይደል የት ነው የምትሄደው ሲባል እዛ ሄድና በረከት አለ ቢባል የት እንዴት ማን ያለው ለዛ ነው ሰላዮች ልቆ ምን አይነት ሰዎች እንደሚኖሩ ምድሪቱ ምን አይነት እንደሆነች በስነ ስርዓት ያጠኑ መንትሮችን ሰላዮችን የላከውና ኢያሱ 23 አሁን ካነበብነው ቃል ጋር አያይዘን እናነባለን ክብር ለኢየሱስ ይሁን ኢያሱ 23 ከቁጥር 10 ጀምሮ እናነባለን እንዲህ ይላል ጌታ ስም አነባለሁ አምላካችሁ እግዚአብሔር እንደተናገራችሁ ስለእናንተ የሚዋጋርሱ ነውና ከእናንተ አንዱ ሰው ሺህ ሰውን ያሳድዳል አምላካችሁ እግዚአብሔር ትወድዱ ዘንድ በራሳችሁ እጅ ተጠንቀቁ እናንተ ግን ተመልሳችሁ በመካከላችሁ ወደ ቀሩት ወደ እነዚህ አሕዛብ ብትጠጉ ከእነርሱም ጋር ብትጋቡ እናንተም ወደ እነርሱ ወደ እናንተም ብትደራረሱ አምላካችሁ እግዚአብሔር ከሰጣችሁ ከዚች ከመልካሚቱ ምድር እስክትጠፉ ድረስ መውደቂያና ወጥመድ በጎናችሁ መግረፊያ በዓይናችሁ እሾህ ይሆኑባችኋል እንጂ አምላካችሁ እግዚአብሔር ከእንግዲህ ወዲህ እነዚህን አሕዛብ ከፊታችሁ አያሳድዳቸውም ፈጽማችሁ አወቁ ክብር ለኢየሱስ ይሁን እግዚአብሔር ኢያሱ ይሄ ደግሞ ኢያሱ ሊሞት ሲል ያለው ሙሴ ያለውን ተናገረን ኢያሱ ደግሞ ያለውን ነገር አለ እነዚህ ፈጽማችሁ ያላጠፋችኋቸው አሕዛብ በመካከላችሁ የሚኖሩት ብዙ ነው ኢያቡሳውያን ፌርዛውያን ምናምናውያን ሁሉም አለዛ እነሱ ሁሉ የእስራኤል ምንድን ናቸው ጠላት የእስራኤል ብቻ ሳይሆን የእግዚአብሔርም ጠላት ሆኖ ነበር የሚኖሩት የነበረው ምክንያቱም እግዚአብሔር 400 ምናምን ዓመት እስራኤልን ሲጠብቅ የነበረው የእነሱ ጽዋ እስኪሞላ ድረስ ነበር ሲጠብቅ የነበረው እግዚአብሔር ጨካኝ አይደለም አሜን ብዙ ሰዎች አሁን እግዚአብሔር ሕፃኑንም ሁሉንም ምናምን አጥፋ ሲል እግዚአብሔር 400 ምናምን በሕዝቡ በራሱ ሕዝብ ላይ ጨክኖ እነዚህን ሕዝቦች ጠብቋቸው ነበር ግን እነዚህ ሰዎች ይባስ ጣዖትን እያበዙ ምድርን እንዳለ ምድርን በክፋት ምድርን በአመፅ በብዙ እንቆላ ማለት ይሄ በቃ እግዚአብሔርን የሚያሳዝን ለሰው ልጅ ደግሞ ምን እንትን ማለት ሰዎችን የሚያቃጥል በቃ ልጆቻቸውን መስዋዕት አድርገው የሚሰው ልክ የሆነ በቃ አጋንንታዊ የሆነ የሰፈረበት ቦታ እግዚአብሔር ይሄን ምድር ምን እንላቸዋለሁ አላቸው አውርሳቸዋለሁ አላቸው ሲያወርሳቸው ካገቡ በኋላ ግን ብዙዎቹ አንዳንዶች ስፔሻሊ የምናሴና የኤፍሬም ወገን የሆኑ የተለያዩ ሆኑ አብሮ የገቡበት የተሰጣቸው ርስት ላይ ያላቸው የተሰጣቸው ርስት እግዚአብሔር ኢያሱ አውርሷቸዋል እግዚአብሔር ይባርከው አሜን ኢያሱ ስራውን ጨርሶ ይባል ርስት አውርሷቸዋል ይኸው ከፍተኛ ቦታ ደርሷል እግዚአብሔር ያለ ቦታ ላይ ደርሷል ይሄ ያንተ ርስት ነው ብሎ ለእያንዳንዱ ነገር ከፋፍሎ ሰጠ በዛ ምድር ላይ ሲኖሩ ግን ያላደረጉት ነገር አንድ ነገር ነበር እግዚአብሔር አሁን ከግብጽ በድንቅ ታምራት ይሄ ጌታን ስንቀበል መቼም እኛ ተዋክተን አይደለም የገባ እግዚአብሔር ተዋክቷል ስሙ ይባረክ ልክ በቃ ጌታን ስንቀበል ነፃ ሆነን የገባነው ከገባ በኋላ ግን ምን አለ ፈጽመ ባታጠፋ ለአንተ የሆኑብን ነገር የነገረው እንዲሆኑባል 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 እና እነዚህ አንዳንድ ነገሮች የተዋቸው አሉ አንዳንዶቹን እንዲገብሩ እያደረጉ አንዳንዶቹን ባሪያ እያደረጉ አንዳንዶቹን እንዲህ እያደረጉ ብዙ እንደዚያ የሰበሰቧቸው በእያንዳንዱ ትንሽ ትንሽ ነገር እንደዚያ ያስቀመጧቸዋል እና ከእነሱ ጋር አትተባበሩ እያለ ኢያሱ ደግሞ አይቷል ርስት ካወረሰው በኋላ ሊሞት ባለበት 24 ላይ እንደውም በጣም እናቀው ጥቅስ እኔና ቤቴ ግን እግዚአብሔር እናመልካለን እናንተ ዛሬ ምረጡ ያለው ኦልሬዲ ልባቸው የተወሰደበት ሞመንት ላይ የነበረ ነው እና እያላቸው ያለው ከእነዚህ ባትለዩ እብነትን ባታቆሙ እንዲህ አይነቱን ነገር የእነሱን ልማት የእነሱን ካልቸር የእነሱን አምልኮት የእነሱን ስርዓት ባትተዉ የሚሆንባቸውን ነገር ነገራቸው አንደኛው ለጎኑ ጋት ይሆንባቸዋል ለአይናቸው ሾ ይሆንባቸዋል ችግር ይፈጥሩባቸዋል ይህ እግዚአብሔር የሰጣችሁን በረከት እንጆይ አታደርጉት እግዚአብሔር በመንፈሳዊ በረከት ሁሉ ባርኮናል አሜን ክብር ለኢየሱስ ይሁን እንጆይ የምናደርግበትን ዘመን አምጥቶልናል ግን ከከፍተኛው ላይ ደግሞ ከከፍተኛ ካለንበት ህይወት ልቀን ደግሞ የምንጥላቸው ነገሮች አሉ አራሜን በሉ አሜን ቆስተር ብላችሁ ነው የምትለው ቀጥላለሁ ክብር ለኢየሱስ ይሁንና እነዚህን ወገኖች ካላስወጣችሁና ርስታችሁን ክሊር ካላደረጋችሁ ይሄ እግዚአብሔር ይሄንና ያቆብ ብቻው ክብር ለኢየሱስ ይሁን ሌላ አላ
ያቆብ ብቻውን እህልና ጀወይን ጠጅ ባለበት የተተረፈረፈ ምድር ላይ በጥጋ በደስ ይያሉ ይኖራል እየተፈረ እግዚአብሔር ክብር ያለበት ክብር ለኢየሱስ ሲናገር ስለ እስራኤል ኢየሩሳሌም በዝራሽ ይሰጥ በውስጥ ክብር ሆነሻል አዛብ ይያዩ መተው ላንቺ ነው ሚሰብ መዳኒት አለ እነዚህ ሰዎች ጋር የሚባለው ማለት ነው እነዚህ ግን እንደዛ እንዳይሆኑ ተደባቀው ነበር ስለዚህ ኢያሱ ነገራቸው እነቱ ይንገራቸዋል ሙሴ ነግሯቸዋል ትንቢታዊ ቃል አላቸው እንደዚህ ብታደርጉ አንተ በከፍተኛ ትሆናለህ አንተ ክብር ትሆናለህ እንዲሆን ባልሆነት ነው ደግሞ ከዛ በፊት ፓስተር ወጣት ብለ ላይ ያስተምሩናል እያንዳንዱ ነገር ላይ የተነገረ ትንቢት ነበር ቢፎር ሙሴ ይሽሙን ወይ ሁሉንም ተቀብሎ ከመናገሩ በፊት ይሽሙናል ዘሪሁን ወይ ከማለት በፊት እና ሁሉንም ከመናገሩ በፊት ያላቸው ሮቤል እንዲህ ነው እንትና እንደዚህ ነው እንደዚህ እያንዳንዱ ላይ የተናገረው ትንቢታዊ ሐሳብ ነበር ግን ያ ትንቢታዊ ሐሳብ እንዳይፈጸምባቸው ያደረገባቸው ነገር ምንድነው አለመታዘዝ ነበር እስቲ ፈጽመው አለመታዘዝ ፈጽመው መታዘዝ እና መታዘዝ ይለያያል ግማሽ መታዘዝ አለ 75% መታዘዝ አለ 75%ን 95%ን ሙሉ ካልታዘዝን አለመታዘዝ ነው አሜን ክብር ለኢየሱስ ይሁን እነዚህ አጥፍተው ትንንሾችን ተዋቸው እነዚህ ይገብሩልናል እነዚህ ባሪያን አረጋቸዋለን እንደዚህ ብለው ቀጠሉና እንደዛ አስቀመጡ ኢየሱስ ለዘላለም ጌታ ነው እና የነሱ ከእግዚአብሔር የመጣላት ምክንያት የወጣው ከዚሁ ከተዋቸው ውስጥ ነው ሪሜን ካደረገ በዛ ከነሱ አዳፕት ካደረጉት ነገር የመነጨ ነው እና ኢያሱ ሞተ ከሞተ በኋላ ብዙ ማልቆየ መጽሐፍ ላይ ወዲያውኑ የጀመረ ነገር ነበር በቃ ወዲያውኑ ሌሎች አማልክቶችን አመለኩ ስቲል እስራኤልን ይላሉ ይላሉ ይጫሉ ያለክሳሉ እግዚአብሔር ያደነ ይላሉ ያደናቸዋል ከዛ በኋላ ይሄድና ደግሞ ሌሎች አማልክቶችን በተራሮች ላይ ያመልካሉ እንደዚህ ያለ መሳፍንት ዘመን እንደዛ ነው ያለቀው እንዴ ሆን ሲሆን ኦፕሽን የመከላከሉ ውጤት በጣም ዲዛስተር ነበር እግዚአብሔር ደግሞ ወሩ አንዳንዴ ምን ይላቸዋል እግዚአብሔር ራይን እንዴት እንደማደቅ እሱ መጻፍ ስታጠኑ ይገርማቸዋል በቃ ካሁን በኋላ አላድናቸውም ይልና እግዚአብሔር ፊቱን ያዞረባቸዋል ከዛ ብለው ሲያለቅሱ ምናምን ነገር ልቡና ተመልሶ መጥቶ ያድናቸው አሁንም ሄዱና ትንሽ አንድ የተወሰነ ዓመታት ደህና ሰላም ይሆናሉ ጌታን ያመልኩታል ሃሌሉያ ፕሬዝ ጋድ በቃ እናገለግላለን ምንም ችግር የለውም ማን ምናምን ብለው ሽብር ይፈጥራሉ ከዛ በኋላ ደግሞ የሚቀጥለው ሲመጣ ደግሞ ሌላ አንዳንዴ ከህዝቡ ይመጣል አንዳንዴ ከነገስታቶቻቸው ይመጣል ከተለያየ ታካላችሁ እነ ሳምሶን እነ ጌዲዮን እነ ባርክ እነ ምናምን እያሉ ብዙ እንደዛ አይነት ነገር እግዚአብሔር ይርዳል አሜን ኢየሱስ ጌታ አይገርምም እግዚአብሔር ይርዳል አሁን በቃ ጣውታ አንዴማ እኔ ምታመልኳቸው እነዚህ ጣውታቶቻችሁ ያድኗችሁ ብላችሁ ተዋቸው ከዛ ተዋቸውና ሲያለቅሷቸው እንዴት ይፈቀራል አምላክ አሜን እግዚአብሔር በእኔ ስላልደከመ ባንቺ ስላልደከመ ባንተ ስላልደከመ እግዚአብሔር ስሙ ይባላል አደገኛ ሆነን እንኳን አይደለም እኮ ይቆየን የረራ አሜን እንደገና ማለት ጀመረ ፍቅር ጀመረ ስለዚህ ዛሬ ይሄ እግዚአብሔር ምንድነው እንደዚህ ኦሬንዶ ምንድነው ያደረገን ነገር ምንድነው እነዚህ ንዝቦች መልሶ ያደረጋቸው ያላቸው ነገር እዚች ጋር የተናገረው ነገር ኢያሱ አስቀድሞ ነበር በቤታቸው ውስጥ በኖራቸው ውስጥ በዘመናቸው ውስጥ ይሄን ነገር አድርጓልና የመሳፍንት ዘመን ሁሉ ታቁታላችሁ በጣም ዲዛስተር ሲሆነ በጣም መከራ ይበዛበት በጣም ችግር ይበዛበት የጉስቁልና ዘመን የሚባል በእስራኤል ታሪክ ውስጥ ማለት ነውና ከዛ በኋላ ደግሞ እንደምንም ብሎ ንጉስ ፈለጉ ንጉስ ይፈልጉ ደግሞ ማን ይታሾሙ የመጀመሪያው ንጉስ ሳውል ይታይ ባለ አንደኛ ሳውል የመጀመሪያው ንጉስ በማን የተቀበለው በሳሙኤል ተቀበለና ንጉስ ሆነ እሱም አጥፈጸመ ያጠፋልኛል ተብሎ ተስፋ የተጠበቀበት ነበር ይሄ አማሌቅ ከመድር ገጽ ያጠፋልናል እረፍት በራት ሰላም ነው አማሌቅ እግዚአብሔር ስፔሲፊክሊ ደግሞ ነገረው አማሌቅን በዚህ ሰው ማጠው ብሎ ተናግሮ ቀባ ተቀቀ ክብር ለኢየሱስ ይሄና አማሌቅን ቶሎ ብሎ እኔ ማለት ጀመረ አሁንም ይችግር አለ መጣና ንጉሱ ያለው እግዚአብሔር ምንድነው 100% ነው እሱ ደግሞ 100% የሆነ በፐርሰንት ቢለካ 90% አለ ይሄን ሰው ላንተ እግዚአብሔር ደግሞ ያለው ምንድነው ፈጽመን
ክብር ለኢየሱስ ይሁን። ካሁን በኋላ ግማሽ አላነበም አሜን። ሙሉ ምንድነው ያለ? በጥንቃቄ ለመጠበቅ ክብር ለኢየሱስ ፈጽሞ ለመጠበቅ ፈጽሞ ለመፈጸም ክብር ለኢየሱስ ፈጽሞ ለማጥፋት ከቤታችን ከኑሯችን ከዘመናችን ከቤተክርስቲያን ውስጥ ፈጽሞ ለማጥፋት we have to know ክብር ለኢየሱስ ይሁን። እወቁ እንዳለ መጽሐፍ ቅዱስ ማወቅ አለብን። ይሄን ነገር እወቁ አጥብቃችሁ እወቁ። ለምን ሲባል በረከትን እንጂ አይደለም። እግዚአብሔር የሰጠህን የዘላለም ህይወት የሚባል የክብር ህይወት አለ። ለኛ ብቻ ሳይሆን ለብዙ የሚተር በረከት ኦሬዲ ተባረከ። ተባረካላችሁ ተባረካላችሁ ይላል እናገር መጽሐፍ ቅዱስ ኦሬዲ ምን ብላችሁ አለ? ጮክ ብለ ለጠላት ምን ጋር ነው? አሜን ተባረክ ያለው ወይስ ተባረክ ያለው ከክርስቶስ ኢየሱስ የበለጠ ምንም በረከት የለም። ፈውስ ቢያስፈልግ ይሳል ተከፍሏል። በረከት ቢያስፈልግ ስለኛ ደሃ ነው። ኢየሱስ ክርስቶስ በመድር ላይ ሲመላለስ ደሃ ነው። ብዙ ሰዎች እሱን ያሳስባል። የትኛው ደሃ ነው 5000 የሚመገበው? የትኛው ደሃ ነው 7000 የሚመገበው? የትኛው ደሃ ነው መክፈል የሌለበትን ታክስ የሚከፍለው? እከፍላለሁ ይሄን ንክፈል እንዳይሰናከሉብን ተብሎ አጣም ብቻ ነው የሚከፍለው። አሜን። ቸገረኝ ምናምን ብሎ አይታችሁ ታውቃላችሁ? አይታየቅም። The only ቦታ ላይ በመስቀል ላይ ዳያው የድነት የመጨረሻው ሶስት ነገር አይደለ? ይበላው ከሌለው ሰው ይለበስ ከሌለው ይጠጣ ከሌለው ኢየሱስ ደግሞ በመስቀል ላይ ደግሞ ተጠማው ብሎ እዛ ላይ ደግሞ ተርቦ 24 ሰዓት ምን ማለት እርቃኑን ደግሞ እርቃኑ ፍጹም እርቃኑ ተሰቅሏል። የኛን ወርደት ተወርዷል። ሁሉ ነገር ሆነ። አሜን አሜን። ኢየሱስ ጌታ በርሱ ባለጠጎች እንድትሆኑ ተሆናችኋል። ክብር ለኢየሱስ። በርሱ የተፈወሰን እንድንሆን ተባርከን ይህንም በረከት እንጆይ እንዳናረግ የሚያደርገውን ነገር ግን ዛሬ እግዚአብሔር በቃሉ ያሳየናል፣ እንወጣበታለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ማንም በክርስቶስ ቢሆን አሮጌው ምን ብሏል? ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁንና ከዛ በኋላ ደግሞ ቀጥሎ ደግሞ አንድ ንጉስ መጣና ከሳውል በኋላ ማመጣ ዳዊት መጣ። ዳዊት መጣ እግዚአብሔር ይባርከው። ዳዊት ደግሞ ከጎልያድ ነው የጀመረው፣ ከፍልስጤም ነው የጀመረው። እነሱ መምታት ጀመረ፣ ደማታቸው ማጥፋት ጀመረ። በቃ ፍልስጤም ፈርቶ በሩቁ ዳዊት የደረሰበት አንደርስ ነው። ብቻውን እንኳን መጥቶ እንኳን ምን ተጠፋ ነው የመጣው። ጌታ ይባረክ። የተነገረበት ምን ነው? አንዱን አንድ ሺህ የሚያሳል ሲገባባቸው ምን ልታደርግ መጣ? ሰው ጋራፋ እየደፈቀ እየፎገራቸው እነሱ ፈርተውታል። እግዚአብሔር እንደዚህ ማስፈራትን አርጎብናል። አሜን። ምን ልታደርግ ነው የመጣው? አንተ ጎልያድ ላይ ገደብክ አይደል እንዴ? አንተ በቀራኔው መስቀል ላይ ስራ ይተሰራለ ታስፈራለ ታስፈራለሽ። ክብር ለኢየሱስ ይሁን። ስለዚህ ጠላት ይፈራል። አሜን። ጠላት ይፈራሻል። ይፈራል። ለዛ ነው ኮሃታክ የሚያደርገው። አሜን። የፍራድ ዱላ እኛ ታመምኩኝ እንዲያለኝ ተዋጋኝ ምን ነው የፍራድ ዱላ እንጂ ደፍሮ መጣለ። ኢየሱስ ጌታ ነው። ስለዚህ ዳዊት መጣ። ዳዊት አሳረፋቸው። ወደ ፊት እንሂድና አሁንም ያ ነገር ከዛ ውስጥ ይወጣ እንደ ተከታታይ ሪፒቲቭ የሆነ በሰለሞን ዘመን ደግሞ ጣዖት አምላክ የሆነችን ሴት አምጥቶ ደይወቱ ህብረት አድርጎ ከሷ ጋር ጣዖት እንድታስተልቅ አደረገ። በእስራኤል ውስጥ ደግሞ ሌላ ክፋትን አመጣ እና ከዛ በኋላ ነው ኤልዛቤል የመጣችው። ከዛ በኋላ የሰለሞን ልጅ መጣ። የሰለሞን ልጅ ሮባም የሚባለው መጣ። እሱ ከመጣ በኋላ ከዛ በኋላ ከሱ በኋላ የእስራኤል ክፍፍል ነው እና አሁን ኤልዛቤል የምትሰራበት ሞመንት ነው ማለት ነው። ኢየሱስ ጌታ ነው። የምትሰራበት ሞመንት በጣም የተከፋፈለ ሞመንት ትወዳለች። ልክ እስራኤል ሲከፋፈል አካብ የሚባል ንጉስ የእስራኤል ንጉስ ሆነ። ላይ ደግሞ የይሁዳ ደግሞ ሌላ አሳብ ይባል እንደዛ ሲመጣ እሷ ያቺን ኦፖርቹኒቲ ተጠቀመች። እስራኤል ውስጥ የክፋት ነገር የተሰጣቸውን እግዚአብሔር በታላቅ ክብር በድንቅ ክብር እነሱ የፈሩ የነበሩ የደነገጡ የነበሩ ህዝቦች ፔኔትሬት አድርገው እንዲገቡ ያደረገበት ጥሩ ሞመንት የምትፈልገው ሰምታይምስ ኢት ኩድ ቢ በቤተሰብ ደረጃ፣ ሰምታይምስ ኢት ኩድ ቢ በቤተክርስቲያን ደረጃ፣ ኢት ኩድ ቢ በሀገር ደረጃ። በየትኛውም ሁኔታ ያንን ኦፖርቹኒቲ ያገኘች እና በአሁን ዘመን ምንድን ነው የሚባለው ቤሩት ወይም ደግሞ ሊባኖን መሰለኝ ሊባኖን ከሚባለው ከዛ ወገን የሆነች ያቺ ሞመንት ጠብቃ ዋናውን የእስራኤል ንጉስ እስራኤላዊ የሆነን ያገባቸው
መጣ ከዛ በኋላ መጀመሪያ ያደረገችው ነገር ደግሞ የሚገርመው ነገር የባይባል ነቢያቶችን ካስገባች በኋላ የእግዚአብሔር ነቢያቶችን አስገባለች። የእግዚአብሔርን ነገር ከእስራኤል ላይ ነው ድምጥማጡን ያጠፋችው። ታላት አንድ ነገር ልንገራቸው። በዊከስ ሞመንት በህይወታችን ይጠብቃል። በጣም የምናዝንበት ሞመንት ሜቢ፣ ወይም ደግሞ በጣም የተጋጨንበትን ሞመንት። ለዚህ ነው መጽሐፍ ቅዱስ ሲናገር ለዲያብሎስ ፈንታተሽ Amen. ከዛ በኋላ ያደረገችው ነገር የባይባል ነቢያቶችን አስገደለች። ከዛ በኋላ ያደረገችው ነገር በቃ ሺ ሬ በደንብ ተመቻችታ ማለት ነው። ህዝቡም እንደ ኖርማል ነገር ሲቀበላት ድረስ ማለት ነው። እና ያ ዳስ ዘ ሞመንት ይሄንን አንደኛ ነገስት 11 ላይ የምታገኙት ሐሳብ ነው። ነገስትም አንደኛ ነገስት 16:29 ላይ የሱ አጋጣሚ ነበርና የተከፋፈለ ህብረት በተለያየ ሁኔታ አንድ ጊዜ በጓደኝነት መካከል መጽሐፍ ቅዱስ ሲናገር እንደው በጣም እግዚአብሔር የሚጸየፈው ነገር መለያየትን የሚጠላበት ምክንያት አንደኛ ነው። እግዚአብሔር መለያየትን በሰባተኛው በጣም ይጸየፋል ብሎ ምሳሌ የተናገረው መለያየትን የሚያመጣ ለምሳሌ ዳስ ቢግ ኦፕን ስፔስ ለክፉ ነገር በየትኛውም ሁኔታ መጽሐፍ ቅዱስ ኢየሱስ ክርስቶስም ደግሞ ተናግሯል። ምንድን ነው ያለው? እርስ በራሷ የምትከፋፈል መንግስት አትጸና። ለምንድን ነው የማትጸና ሲባል ደውል ኦፕን ስፔስ የተቃራኒ መንግስት። ለዚህ ነው ሁሉ ጊዜ አንድነት እንዴት ነው የሚፈልገው? ያቀጣላት ሁሉ ጊዜ መክፈል ነው ስራው። ከላይም ከፍሎ ነው የመጣው፣ አንዳንዴም ከፍሎ ነው የመጣው። እዚህ መስራት ስራው ራሱ ስሙ ራሱ ማለት ዲያብሎስ አለ። በቃ ስሙ ሌላኛው ስሙ ምንድን ነው? ወሸጣ ነው ስሙን እኮ ተከትለን እኮ በቃ ማን እንደሆነ በቀላሉ ማወቅ ሚከፋፈል ነገር ከሆነ ታዲያ ለምንድን ነው እኛ እንደ ራሳችን ስራ አድርገን የምንቀበለው? የኛ ስራ ኢየሱስ ጌታ የዲያብሎስ ስራ ነው። የዲያብሎስ ስራ ደግሞ ሊያፈርስ ማተገጣ እግዚአብሔር ተገጣ። ስለዚህ ቶሎ ብሎ ክፍተት ሲኖር መዝጋት ነው። አሜን። ክብር ለኢየሱስ ይሁን። በቤት ውስጥ ይሁን፣ በጓደኛ መካከል ይሁን፣ በቤተክርስቲያን በትዳር ውስጥ ቤቲንግ ነው ለዲያብሎስ እድል ፈንታ ጮክ በሏ ብቻ ነው አብረን ነው እንነሳው። አባካ ክብር ለኢየሱስ ይሁን። ለዲያብሎስ እድል ፈንታ ነው አትስቱ። ሶ ኤልዛቤል የመጀመሪያ ጊዜ የታየችበት ሞመንት ያ ሞመንት ነበር። በእስራኤል ያገባች ያንን ነገር ማድረግ ጀመረች። እና ስሯ ምንድን ነው የሚለውን ነገር እና በጣም ጥቅሶችን ሄዳችሁ ስታነቡ አንደኛ ነገስት 19 ለመጻፍ ለምትፈልጉ አንደኛ ነገስት 19 ከአንድ እስከ ሶስት ጊዜ ስለሌለን ስለማናነቡ ነው። አንደኛ ነገስት 20 ከአምስት እስከ 16 ሁለተኛ ነገስት 9:30 እስከ 36 ማለት ነው። ስራዋን ምን አይነት ስራ ነው የምትሰራው የሚለው አንደኛ የመጀመሪያ ያደረገችው ነገር ማስፈራራት፣ ፍርሃት። የእሷ ይህን አይነት መንፈስ የሚሰራ በትልቁ ፍርሃት የእግዚአብሔር አይደለም። ክብር ለኢየሱስ ይሁን። እያልኳቸው ያሉት የማክበር ፍርሃት አይደለም ይሄ። ነገሮችን እንዳናደርግ የምንፈራበት ወይም ደግሞ እግዚአብሔር ወዳለልን ቦታ እንዳንሄድ የሚያደርገን ሰዎችን እንድንፈራ የሚያደርገን ነገር አንደኛ የምንሰራበት ነገር ፍርሃት ነው። ፍርሃትን እንዴት ነው ያደረገችው? ቶሎ ብላ እንደገባችው ና ኤልያስን እንደዚህ እንደዚህ ባለ አማልክቶች ሁሉ እንዲያደርጉብኝ ብለ በቃ የተናገረችው ስትገላ ላየ ምን አላየም። ወዲያውኑ ነቢያቶች እንደገደለች ሰምቷል። ፍርሃት ሊለቀቀችበት ይሄ ትልቅ መስለ እያያቸዋት ነው ካላይ ነጠት ሰው ቀስበች በሰው ህይወት ውስጥ ፍርሃትን ነው የምትጨምረው። የእግዚአብሔር ህዝቦች ዛሬ ፈርቶ የተቀመጠ ስንት አለ? የሚገርመው ነገር እንደውም እኮ ጎልያድ እኮ ብሎ እኮ አንዴ እኮ ይህንን ገነጣጥላለሁ ምናምን ምናምን ነገር ያለ አለ። አንድ ቀን እንኳን በግ ሲገነጥል አይተው ታያቁም፣ ዶሮ ሲገነጥል አይተው ታያቁም። ግን ገነጥላቸዋለሁ ሲላቸው ሁሉም ጥቅጥቅ ይዘው ይሄ እሱ ያየው ደግሞ ዳዊት ደግሞ ያየው ይሄ ያልተገረዘ ሊስተ ይሆን ይህ ኪዳን ሰው ነው። ክብር ለኢየሱስ ይሆን። ማንም አልፈራም። ለዚህ ነው ጻድቅ በእምነት በሕይወት ይኖራል።
ወዳዳው ነገር ግን ነሴ ነህ የታደግ የታደግ አክሽን እንደዛ ጻድቅ ደግሞ አይፈራም አሜን አልፈራም ብለስ አልፈራም አሜን ብንሞትም እንኳን አንፈራም አሜን ሞት የሚፈራ ሰው ካለ አትፈር ክብር ለኢየሱስ ደግሞ እንኖራለን ካስፈለገ ደግሞ እንሞታለን ጌታ ባለ ደስ ይሄ ይገርማል እነን ችግር የለው ለምሳሌ ኢየሱስ ምንም ነገር የለም ግን ስንሞት ራሱ እኮ ያለን እኮ እኛ እኮ ክብር ነው ኢየሱስ ጌታ ብንኖርም ክብር ነው ስለዚህ ምንም ያስፈራ የለም እሷ ይሄ የእግዚአብሔር ሰው እዛውም እኮ በሳት እኮ ሊነጠቅ ያለ ስንት ስራ የሰራ በጣም የክብር አገልግሎት ያለው ሰው ታላቅ የሆነ ሰው አስፈራርተው ጠቀሰች በተሰራበት መንገድ ነው እያስፈራራ ማንኛውም ሰው የሚሆን ምንም የሆንም የእሷ ስራ ነው እንደዚህ አስፈራርቶ ነገሮችን ሊያደርግ ሊያስደርግ ያለ ካለ እግዚአብሔር አለ አሜን ለዚህ እግዚአብሔር አያስፈራራ አሜን እግዚአብሔር ይመክራል እግዚአብሔር ይገስጻል እግዚአብሔር ያስጠጋል እንጂ አያስፈራራ አሜን ክብር ለኢየሱስ ይሁን ይሄ አንደኛ መታወቂያ ነው በማስፈራራት ዘመኑ ሁሉ ሰዎች ወደ ታያላቸው ነገር እንዳይመጡ ሁሉ ነገር ያስፈራራል ካሁን እኮ የሆነ ነገር አድርግ ሲባል ቶሎ ብሎ በቃ ጥሩ ነገር ነው መጥፎ ነገር እኮ አይደለም እንደዚህ አድርግ ነው ሲል ዲኤንኤ ይቀርብና ነገር ይሁን ሰው ለምንድን ነው የሚቀርበው ብትሉ በቃ ይፈራል ምንድን ነው የሚያስፈራን ዛሬ ይመጣ አሜን አንደኛ መገለጫ ይሄ ነው አስፈራርተን ማንም ሰው በህይወታችን ላይ እግዚአብሔር ይመስላችኋል እግዚአብሔርን ባህሪ አለማወቃችን የጠላትን ባህሪ እንዳናውቃል ሆናል እግዚአብሔርን ካወቅነው በቂ ነው እኔ አሁን ስለ ጠላት አይደለም አሁን አሜን ስለ እኛ ክብር ለኢየሱስ ይሁን እኛ እንድናይ ነው እግዚአብሔርን ስናውቀው ጠላት በደንብ ዲክቴት እናደርገዋለን ይሄ ከባድ አይደለም ክብር ለኢየሱስ ይሁን ጌታ ኢየሱስ ክርስቶስ ተናግሯል የሆነ ድምፅ ሲመጣ ከሌላው ግን ይሸሻል ተኩላ አምባ ብሎ ቢመጣ ይታወቃል ይሄ የተኩላ ድምፅ ነው ብለን ነው ይሸሻል ክብር ለኢየሱስ ይሁን ከዛ ግን ይሸሻል ግን የሚሰማው አለ አሜን ክብር ለኢየሱስ ሌላኛው ሁለተኛው ደግሞ መለያ ደግሞ ምንድነው ዶሚኔት ማድረግ ነው እሱን ታገኝ አንደኛ ነገስት 20 ላይ መቆጣጣት ልክ እንደገባች ፖዚሽኗ ነው በቃ አንደኛ ያለችው ምንድነች እሷ የአካ ምንድነች ሚስት ነበረች ቶሎ ብላ ገብታ ምናምን ነገር በቃ ተቆጣጣረች ሰውየው መጽሐፍ ቅዱስ ለሱ ሲናገር የመጨረሻ የሚያሳዘነ እንደሱ የሰማ የተከበረ የተገዛ እንደዛ የለም ሚስት መሆን ሲገባ ቶሎ ብላ ገብታ አንተ እንደዚህ እንዴት ትታረቃለህ በቃ ሁሉ ነገር ሺ ዶሚኔት እሱን ታገኝት አንደኛ ነገስት 25 5 እስከ 16 እና 25 ላይ ደግሞ አለ ስለ ማን አካብ ምን አይነት ሰው እንደነበረ የሚናገር ከዛ ቀጥሎ ደግሞ ምንድን ነው የምታረገው ታታለላለች ይህንንም ብዙ ሰው ይህ ዶሚኔት በማድረግ በመጨቆን እንትን በማለት ነገሮችን በመጫን የገዛቸው ብዙ ሰዎች አሉ በቃ በጣም አንደኛ አስፈራርታ ነው ሁለተኛ ምንድነው ዶሚኔት አድርጋለች ገዝታ በቃ የገዛች ማለት ነው ሶስተኛው ደግሞ ማታለል ምን አይነት መንፈስ ናት አትሉ በሁሉም አይነት ፋንክሽን የምታደርግ ሶስተኛው ማታለል ነው እዩ ታስታውሳላችሁ እዩ በፈረስ ከከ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 ከ
አይደለም ቶሎ ብላ ኩል ምናምን ይላ መጻፍ ቅዱስ ኩል አመጣች እንተናሽ ልብሷን እንደበሰችና እንዲ ብላ ቆመች እሺ ለዚህ ነው ቆመች ብላችሁ እንዳትናገሩ በመስኮት ላይ ቆመች ይሄን በዚህ ዘመን በጣም ይሰራናል ብዙዎችን በማታለል የታላቻቸዋለች በማስፈራራት የታላቻለች ባንዱ ባይሰራላት ትካያለች የሆነ እንደሆነ ምንድነው ካላል እየቀየረች ነው የምትመጣው እስስት ነው ይባላል እስስት በቃ ከተመሳስላ ግንድ ስታይ ግንድ መጥቷል ማለት ይሄ መገለጥ ነው እስስት ነው እስስት ስለማትወዱ ትገዝጻላችሁ ክብር ለኢየሱስ ይሁን እና እራሷን ቀያለች እዩ ሲመጣ ማን ጋ እንዴት መምጣት እንዳለባትም ታካለች ኤልያስ ጋ አይሸወድማ እንትን ቢል ለዛን እንዴት እንዳረታቸው አይታለች በቃሎም እሱ ጋር እንደዚህ አይነት ነገር አይታ ማስፈራራት ይሄ የሚያርድ ምናምን ካየች የሚማታ የሚገስጽ ምናምን ካየች
እንዲዘንጥ ብላት መጣ በኢየሱስ ስም ወደቂ እና ምሎ ነው ይጣሏት ስለዚህ ኤልያስ ጋር እንደዚህ ነገር አልተሳፈተ እዩ እዩ የነበረበትን ቦታ ልትይው እረስቶታል በቃ በጣም እንትን ብሎ ሲጫወት ሲያለ ነው አለቀው አይና ግባ ተብሎ ወደ ጓዳ ግባ ተቀብቶ በተነሳነበት ስራ ሰራ ማለት ነው ዝም ብሎ ቁጭ ብሎ በዚህ ዘመን እንደው ያኔ ከበጣ መሰለኝ በዚህ ዘመን ይሆን ቁጭ ብሎ ስራ ቢሰራ ሰው አይኛ ሰው እስራኤልን የሚያሳድር ሰው ቁጭ ብሎ እየጫወተ ነበር ከዛ እግዚአብሔር መጣና አለቃው ይተባል አሜን ክብር ለኢየሱስ አለቃው አሜን አሜን ከዛ ይሄንን ሰው ስታስነሳ ሰውየው እንዲያለ ነገር ይሄ ውጊያ ምናምን እንዲህ ጀነራል ነገር ነው ግን እንደ ኤልያስ እየተነስ አርዳ በቃ የገሱስ አያቅ መናቅ ምናምን ስለዚህ ማይገሱስ ደግሞ ችግር መጣች ቀየር አድርገ ማለት ነው ራሱ ከዛ ልታጣለለ ስትል ምናምን ነገር እኔን ጨፍኛለሁ አለ ነው ከኔ ጋር ያለ ማን ነው አለ ላይ ዘገር ሁላ አለ አሏት አለ ክብር ለኢየሱስ በክስና ቅሳፍን ደግሞ ማማፌ ይደላል ሽሽ ነው ክብር ለኢየሱስ ምታታልለው ማታለል እሱ ምንም እንተላላል ክብር ለኢየሱስ ይሁን አስከትቶ በቃ ምንድነው ለምንድን የመጣው ግባ ወደ ኋላ ተከተት ክብር ለኢየሱስ እንደዚህ አድርገን አሜን ወደ አጣውራ ግባ አሜን ኢየሱስ ለዘላለም ጌታ ነው አሜን እና እንደዛ ተከመጣና ከደርባ ላይ ይጣላል አሜን ጌታ ይባርክ ከሱን ያስተማር እንዲመጣል አለበት ክብር ለኢየሱስ ማታለን አንሰማ ማስፈራራት አንሰማ ይሄ ዶሚኔት ማለት ማንፈራ ማለት ይሄ ተጽናንቶ ተውባጭ ማለት ማለት ይሄ ደግሞ በእኛ ሶሳይቲ ውስጥ የተለመደ ነው ትንሽ ለናገር ካለ አትታዘቡማ እሺ እና ከትንሽ ልጅ ጀምሮ ራሱ እንኳን ማንፈልገውን ነገር ያስተርጉናል ታካላችሁ ኢትዮጵያ ወይ እዚህ ማጋርም ካያችሁ የሆነ ነገር ጠይቀዋችሁ ቢ ትሏችኋለች ነው አለምሳሌ ከሲምፕል ካራሜል ካሰችሁ እና ብለ ያለሳ ነው አይሰጥሽ ማለት ታርሰሽ ይበላሻ ወይ ይበላሻ እና ታብሉ ይጣው ይጣብቁና እንግዳ ሲመጣ ካራሜላ ሲጥ ይው ማትፈልጉት መስጠት ማትፈልጉት ነገር ከጃፈል ከቃት ወስዳለች ይሄ አሰብ ከፋሰረ አሚን ልጆቻችሁን ከስሱ ያማለ ምሳሌ በየነገርኳቸው ዶሚኔት አጌንስት ዩር ዊል ከፈቃድ ውጪ ማትፈልገው ነገር የሚያስደርግ ነገር እግዚአብሔር አይደለም አራም ይበዚ አሜን እግዚአብሔር ፍሪ ዊል ይሰጣል ነፃነትን ሰጥቷል ነፃነትን ሰጥቶሻል ክብር ለኢየሱስ ኢቭን እንኳን ለማምለክ ላለማምለክ ፈቃድ ሰጥቷል አሜን በነፃነት ደስ ብሎ ማንንም በፈቃዱ እሷ ግን እንደዚህ ነው ሰራው ከታም ግን ያደረገች ማለት ከዛ ማታለል አልኳችሁ አራተኛው ደግሞ በጣም ውሸታለች ውሸታ ታወቃለች እንዴት እንደዋሸች ይላላችሁ ይሄ ቀላል ውሸታ አይደለም እንደዋሸች ነው ናቡቴ እርሻውን አማረው አንደኛ ሰው ይወራሱ ባጥያት ላይ ጀመረው ባለው ከአንደኛው ሙሴካ ዘዘው ተዛዙ ተቃዋና ተዛዙ ጭስ የባልንጀራ እና ንብረት እና ተበል አትመኝ አትፈልግ ሰው ይወየነ እንትን ፈልጋለሁ ይሆነ እንትን አቁሽ ይነገር ነው ታ ፈልጋለሁ በቃ ከዛ በኋላ አልሰጠም እንዴ ይሄ ያባቶች ያለው እየተሰጠኝ ነው እየተካፈልኩት ነው ይሄ እኔ ደግሞ አልሸጠም ከዛ ከተወኛ ብሎ እና አለቀሰና ገባና አለ አይያ ከዚህ ምንድነው አልበላ አቁፎ ማለት ትልቁ ሰውዬ አልበላ ደምነው አልበላ ይሄ ነው ግን እናሰማው ይናንተ ልጅ ሳይያለው ቆይ ምናምን ነገር አለችና ብላ ጠጣ ተነሳ ምናምን ነገር አለችና በጣም የውሸት ደብዳቤ ጻፈች የጻፈችው ደብዳቤ ምን እንደሚታቀላችሁ በእግዚአብሔርና እንዴት መንፈሳዊ ታደርገች እግዚአብሔርን ቋጣቆም ልጅ ሲል ምን ማለት ከነጫሽ ልክ እንደገበች እግዚአብሔር ነቢያቶች ላይ ከተለጨው በእግዚአብሔርና በንጉሱ ላይ አመጽዋልና በድንገት ወግ ይገደ በውሸት ይህንን ንጹህ ደም ያፈሰሰች ይፋ መጣው አላለች በጣም በውሸት ነው ያነ ነገር ያደረገች ያ የውሸት አባት ነው ሰይጣን አሜን ኢየሱስ ጌታ ነው አሜን እኛ እሷ ማን እንደሆነች ካወቀ ምንድነው ግን ይሄን ግራውንድ እየሰጣት ምንድነው እንደዚህ በእስራኤል ላይ እግዚአብሔር ይገርም ነገር ለእስራኤል ሰራዊት አላስፈለገው
ስንት ነገስታትን ድነስ የመጡ ሰዎች ሚሊተሪ አላስፈልገውም ያንን እስራኤልን ግልብጥ ተላማውታል አንዲት ሴት ነች አንዲት ሴት ሴት ብቻ ነው ያፋለን ጣላት ነው ላይክ በወንድም በሴት እንደያዘች አንዲት ሴት ቶለሬት ያደረኩት ማለት ነው አጥፉ ከተባለስ አንዷ ያን ያህል ክፋት ያመጣችሁ በመድረክ ያን ያህል ውድቀት ያመጣችሁ ያን ያህል የእግዚአብሔርን ነገር ነው ከመንዚቱ ላይ ያለችው እና መጽሐፍ ቅዱስ ይናገር ያዕቆብ 3:13 ላይ እናነባውና የኛ ድርሻ ነው እናየው ክብር ለኢየሱስ ይሁን ከዛ በኋላ እንጸልያለን እግዚአብሔር ከመካከላችን ክፉን ያስወግደዋል አሜን ለዓለም ጌታ ነው የኛን ኃላፊነት እንወጣለን መንፈስ ቅዱስ ደግሞ ክፉን ያስወግደዋል አሜን አሁን እንግዲህ መልኳ መደብ ይዋል ከቤት እናስወጣታለን አሜን አሜን ከኑሯችን እናስወጣታለን አሜን አሜን ያያችኋት ነው በደንብ በደንብ ይዋል ኢየሱስ ለዘላለም ጌታ ነው አሜን ከደርባ ላይ የምንጥልበት ቀን አሜን ደግሞ ማናቆ እስከመጪ መጨረሻው ሶስት ክፍለቀጠስ አንተዋል አሜን ለመሰላችሁ እኛ አንድ ቶለሬት አንደረግም አንድ ጀዝ ቤት ቁጭ ብላ ያን ማይቲ የሆነ ኔሽን ነው ችግር ይፈታልችበት ስለዚህ ቶለሬት አንደረጋለን አሜን ክብር ለኢየሱስ ይሁን ይሄ እግዚአብሔር ሐሳብ ድምጽ ነው እኛ እግዚአብሔር ሊለይ ሲፈልግ በረከት ሊያመጣ ሲፈልግ መጀመሪያ የሚያደርገው ነገር ጣላቶቻችን ነው የሚመጣው ካልመጣው በረከትን እንጆ ማረጋችን ወሳችንን ይቀበላል የእግዚአብሔርን ህይወት እንጆ እናረጋለን ክብር ለኢየሱስ ይሁን ኢየሱስ ለዘላለም ጌታ ነው ያዕቆብ 3:13 ላይ እንዲህ ይላል ከእናንተ ጥበበኛ አስተዋይ ማን ነው በመልካም አኗኗር ስራውን በጥበብ የዋነትን ያሳይ ነገር ግን መራራ ቅናት አድመኝነት በልባችሁ ቢኖርባችሁ አትመኩ በእውነትም ላይ አትዋሽ ይህ ጥበብ ከላይ የሚወርድ አይደለም ነገር ግን የምድር ነው አንድ የስጋ ነው ሶስተኛ የምድር ነው ያጋንንት ነው ቅናት አድመኝነት ባለበት በዚያ ውከት ክፉ ስራ ሁሉ አለና ይላል ላይኛይቱ ጥበብ ግን በመጀመሪያ ንጽህት ናት በኋላም ታራቂ ናት ገርና እሺ ባይት ምረትና በጎ ፍሬ ሞላባት ጥልና ክርክር ግብዝነት የሌለባት የጽድቅን ፍሬ ሰላም ለሚያደርጉ ሰዎች በሰላም ይዘራል ይላል ክብር ለኢየሱስ ይሁን ኢየሱስ ጌታ ሁሉ ጊዜ መንፈሳዊ ወቂያ ወይም መንፈሳዊ የክፋት ኃይል በሰዎች ሕይወት ላይ መጀመሪያ ግራውንድ የሚሰጣቸው መጽሐፍ ቅዱስ ሲናገር በእግዚአብሔር ዕውቀት ላይ የሚነሳ ከፍ ከፍ የሚል የሰው ሐሳብ ይላል ከዛ በኋላ እኛ መታዘዛችን በተፈጸመ ጊዜ ይላል ቆሮንቶስ ላይ አለመታዘዝን እንበቀል ደግሞ እንጀምራለን ክብር ለኢየሱስ ይሁን የኔና የእናንተ መታዘዝ በጠላት ላይ በቀልን እንድናደርግ ይረዳል እሷ ወንበሯን እኛ አስቀምጠን ውደቅ የምንላት አትወርቅ ወንበሯን ወንበሯን ነው የምንጥለው ክብር ለኢየሱስ ይሁን ስለዚህ እነዚህ ነገር ይናገራል የተለያየ እኛ ፕራክቲስ የምናደርገው አንዳንድ ጊዜ ባህሪ ይባላል አሮጌ አልፏል አሜን ባህሪ ነው የሚባል ነገር የለም ማንም በክርስቶስ ቢሆን አሮጌው አልፏል ስለዚህ ጌታ ያለንን ነው የምንሆነው ክብር ለኢየሱስ ይሁን ይህን እንድናገር ያገባችሁ ከቦታ ያለው አዲስ ኪዳን ላይ ብትሄዱ ደስ የሚለው እስከ ራይ ድረስ አለ እንደው የብሉ ኪዳን ነገር ነው ምናምን እንዳትል የብሉ ኪዳን ነገር የድሮ የነበረ ነገር ነው በቃ አልፏል እኛ ማንም አይነካንም ምናምን እንደፈለግን ነው የምንኖረው ምናምን እንል ከሆነ ነው ጌታ ኢየሱስ ክርስቶስ ራሱ ራይ ላይ መጥቶ ያቺ የምታሰስ ነው ውሸት የምታስተምረው ሰውን የምታስተው ቶለሬት አርካለ ይገርመው ነገር ስለዛ ቤተክርስቲያን ሲናገር እንዴት አይለኛ እንደነበረ ደግሞ ከገላትያም ሆነ ናቸው የገላትያ ቤተክርስቲያን ምን አብነ ነው ታካላቸው አሰማችሁ ማለት እንዴ ተስፋይት ወሬ ሲክ ገላትያ ቤተክርስቲያን ላይ አፕን የሆነው ለምን ይደናና ልቦም እዚህኛው እንደያዝን ማለት ነው ገላትያ ምዕራፍ 5 ላይ ሁሉም ብናነበው ደስ ይለኛል ያው ጊዜ ለመቆጠብ ዋና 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 ሐሳብ ታነባለህ ገላትያ 5 የተግባባን አይደል? እሺ።
የመጀመሪያው ቁጥር ላይ ወንዲ ላይ ገላትያ 5 ቁጥር 1 ጀምሮ በነሳነት ልንኖር ክርስቶስ እንግዲህ ጸናችሁ እንደገናም አሜን do not be slave again በነሳነት ምን እንድንኖር ነው ጌታ ለሳውጣ እሱ ነፃ አውጣን ከግብ ጻውጣን ከዚህ ያስገባን እንዴት እንድንኖር ነው በነሳነት ነፃነት ኢንጆይ እንድናደርግ ግን ከገባን በኋላ ዳግመኛ ለባርነት የሚፈልገን ለባርነት የሚያስይዘን ድጋሚ የነፃነት ህይወታችን የተሰጠንን ረፍት የተሰጠንን ሰላም የተሰጠንን ጤንነት የተሰጠንን ከእግዚአብሔር ጋር ያለንን ህብረት የእግዚአብሔርን ህልውና በህይወታችን ኢንጆይ እንድናደርግ ባለው ምንም ነገር አያስደስትም በዚህ አይደለም ከእግዚአብሔር ጋር ነው አሜን ኢየሱስ ጌታ እውነቴን ነው ማለት የእግዚአብሔር ህልውና ከመጣ ምንም ነገር ወንድማችን ጴጥሮስ ታስተውስታላችሁ ለኛ በዚህ መሆን አለፈ ባክን ነው መቀደም እንኳን ሰርተናል ነርሳቸው ላይ ወጭ ደከመ ዘምተታል እልሉ ሲመጣ በዚህ ለኛ መሆን ይሻላል ክብር ለኢየሱስ ይሁን አሜን ትልቁ ነገር በቃ ለዚህ ነው እግዚአብሔር ሆይ በሰማያዊ ደስታ ባክን ጎብኝን ስንል ከዛ ትንሽ የደስታ ቢመጣ ምን ይመስላል ያው ተጨማሪ ነው ስለ እግዚአብሔር ይመስገን እንትንሽ ትንሽ ደስታ ነው የሚሆነው እንጂ ዋናው ደስታ ላይ ቀመሰ ሰው በቃ አረፈ ነው የሚሆነው ክብር ለኢየሱስ ይሁን ምንም አያስደስተኝ በዚህ ማለት በቃ አልቲሜት የሆነው ደስታ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም እሱን ያገኘ ክርስቶስ ነው ይሄ እግዚአብሔር አሁን እሱን በውስጣችን ያስነሳ አሜን በቃ ዘና ብለን ነው የምንመጣው አምልኮ እዚህ ስንገባ አይደለም እንጃለን መኪና ሰን እንትን እያለን እንመጣለን እዛች ጋር ምን እንዲያለን ነው የምንገባው አሜን ክብር ለኢየሱስ ይሁን እሱ ደስታ ሲሆን ማታም አያስተኛም ቀንም አያስተኛም በቃ ሁሉ ሰላም በቃ ሰላም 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 እረፍት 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 ነው ክብር ለኢየሱስ ይሁን እሱን ስላልቀመሰ ነው እዚህ ጋር ፖስተር ላይ እንመጣና ጌታ ይባርካቸው ቆይዎች ያስታውሱና ከዛ ተካል ሰላም ይለካ ጌታ ነው ማለት ነው ሰላማችን በሁሉ ስፍራ አለ በሰራ ቦታም ራሱ ያመለከ ስትወጡ ላይ ድክም ያለ ፊት ሳይሆን ነቃ ያለ ሃሌሉያ ከዛ መኪና ስታገብቶም ደግሞ ይመለካል በባስ ሚቀር ከሆነ በሄድፎን ገብተን ያለው ክብር ለኢየሱስ ይሁን ዶንጌልን ይመቻል አሜን ምን ሆኖ ነው ምን ነጣፍ እንደዚህ አብሮኝ የሚሰራ ልጅ አለና ሰኞ ቀን እንደ ኤክሰል ይሆናል በጣም አቀንጆ ያደረኩኝ አሁን ያልኩኝ በውስጥ ነው ልሳኑ ከጨዋጁ ደግሞ ምንድን ያልከው ምናምን ተርጉምልኝ እንግዲህ ስለማላውቅ ልሳኑ በውስጥ ያልኩኝ እንዲህ ኤክሳይትድ ሆኜ ምናምን ነገር ያያልና ምንድነው እንደዚህ በሰኞ ሰኞ ሁሉም ሰው አርከነስ ማለት ምናምን ነገር ነው ነው አሁን ስራ ወጣ ያው አቀማጫ ያው እስማን ላይ ያስማን ላይ ምናምን ነገር አለ ደሞ ደስታ እግዚአብሔር ይመስገን ከዛ ምንድነው ሲል ያን እስ ሰላም ኮ ሰንዴ ማረክ ይችላል አሜን ሰንዴን ኮ እንጆ ማረክ ምንድነው ሰንዴ ማረክ ይችላል ምንድነው የሚያስፈልገው ሲባል አምልኮ ማለት ነው ክብር ለኢየሱስ ይሁን እንቁጣጣሽ ከሆነ ደምን አንድ ቀን እንቁጣጣሽ አናረከው ሰው የሆነ ነገር መጠበቅ የለበትም ደስ እንዲለው አሜን በርዝዴን አጠበቅ ዛሬ ድጋሚ ተወለድኩ ስሜ ይባረካል በርዝዴ ቱኝ ብሎ ማምለክ ነው ጌታ ጌታ ይባረክ ሰው ምክንያት ይፈልጋል ደስ አይደል ጌታ አለ መንፈስ ቅዱስ አለ አሜን እስቲ መንፈስ ቅዱስ ውስጥ አለ ደስ ይበለን በጌታ ደስ ይበለን ኢየሱስ ጌታ ነው ክብር ለኢየሱስ ይሁን ስለዚህ ይሄንን ደስታችን ይሄንን ረፍታችን ኢንጆይ ካናደን ለሳለት እንዳይኖርን ከሰው ጋር ባለን ሪሌሽንሺፕ ወይ ደግሞ በውስጣችን ባለ ስጋዊ ነገር አይተናል ያቆብ ላይ ተበራል አይደል ስጋዊ ነው ፍጥረታዊ ነው አልፎ ደግሞ ወዳጋንን ታይ ነገር ይሆናል ጣላት እንደዛ ነው የሚሰራው በደንብ እንደናየው ክብር ለኢየሱስ ይሁን እስራኤል የተሰጠው ለርስት ኢንጆይ ሳይደን ዘመኑን ሁሉ ሲደበደብ ይኖራል እና እዚህ ጋር በነፃነት እንኖር ዘንድ ክርስቶስ ነፃ ዳግመኛ ለባርነት ቀንበር አትያዙ ነው ማለት ያለው በጌታ በኢየሱስ ነው ማለት ያለው መስቀል የሚያስፈልገው ደግሞ መስቀል ዴሊቨራንስ የሚያስፈልገው ደግሞ ሆኖ ዴሊቨራንስ አናቀላቅለው ክብር ለኢየሱስ አንዳንዴ የስጋ ፍሬ የሆነ አጋንንት እኮ ነው እንደዚህ የሚያደርገው ምናምን ማለት የለበትም የስጋ ፍሬ ከሆነ በመስቀል ነው ዲል የሚደረገው ክብር ለኢየሱስ ይሁን መስቀሉ ላይ ነው ጌታ ምንድነው ያለው የሚወደኝ ቢኖር መስቀሉን ይሽ አንደኛ ጌታ ይባርካል ራሱን ይካድ መስቀሉን ይሸከም ከኋላ ይከተል
አይ ይሄ ደግሞ በጣም ዶሚኒት አድርጎ በቃ እንደ እንትን አለቀኝ ያለ ከሆነ ደግሞ እሱ ዴሊቨራንስ ነው እንጂ ሰስ ነው ተብሎ ነው የሚወጣው። ለቀቀና ይሄን ይባል የውሸት መንፈስ እንደተቀላቀለ አለ እንገስታለ ኢየሱስ ጌታ ስንት አይነት መንፈስ አለ? የውሸት መንፈስ አለ፣ የሐሜት መንፈስ አለ፣ ግን የሰላም ደግሞ አለ። አንዳንድ ጊዜ በጣም ያፍት ነው የቱ ጋር ነው ይሄ ስለይ ነው ወይስ አካል እንትን ነው የሚለው እንዳለው ያዕቆብ እንዳስተማረን ማለት ነው። ስጋዊ ነው፣ ከዛ ደግሞ አድቫንስ ሲያደርግ ምንድን ነው የሚሆነው? አካል እንትን ነው። ስለዚህ እኛ በነፃነት እንኖር ዘንድ ክርስቶስ ነፃ አወጣን። እነዚህ የገላትያ ሰዎች ታውቃላችሁ፣ ማን ነው እንደዚህ ጥንቆላ ያደረግባቸው ይላል። ከታች ጋር ወርዶ ይናገራል። በጌታ ስም አነባዋለሁ። ከታች ቁጥር 2 ላይ እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም፣ ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዳችሁ ደግሜ መሰክራለሁ። በግልጥ ጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምምና። በመልካም ትሮጡ ነበረ፣ ለእውነት እንዳትታዘዙ ማን ከለከላችሁ? ሌላኛው ክፍል ላይ ማን ሟርት አደረገባችሁ ይላል። እንግሊዝኛው ሁ ቢዊች፣ ማን ነው ጥንቆላ ያደረገባችሁ? ከእናንተ ልማር ወዳለሁ፣ ማን ነው ጥንቆላ ያደረገባችሁ? እንዲህ አይነቱ ነገር ከዛ በኋላ ታች ወርዶ እስከ 20 ድረስ ስታነቡት ምናምን ነገር የስጋም ስራ የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ ክፋት፣ ተንኮል ምናምን ምናምን እያለ መጨረሻ ላይ የሚዘጋው እሱ ነው። ምንም እነዚህ ሰዎች እንደዚህ ድንዝዝ ብለው ይኖሩ እንጂ ያላወቁት ነገር ኦልሬዲ ቢውሽ ሆኗል። በቃ መጀመሪያ አመጣጡ ህግ የሚመስል ነገር ነው፣ ጦር የሚመስል ነገር ነው። ጌታ ኢየሱስ ክርስቶስ ራእይ ምዕራፍ 2 ላይ የተናገረው ማለት ነው። እንዲህ አይነቱን ነገር ቶለሬት እንድናደርግ አይፈልግም። ክብር ላይ ኢየሱስ ሲሆን አሰራሯ ነግሬያቸዋለሁ፣ እንዴት እንደምሰራ እዚህ ጋላቸው አስፈራሯቸው። እንትን ካላላችሁ ይህን ካልተገረዛችሁ አትገቡም። አልጻደቃችሁም። እነሱ እኮ መንፈስ ቅዱስን ተቀብለው ኃይል ሞልቶላቸው ኢንጆይ እያደረጉ የነበሩ የእግዚአብሔር ክብር በቤተክርስቲያኑ ላይ የመንፈስ ቅዱስ ስጦታ የተቀበሉ ልዩ ልዩ የእግዚአብሔር ነገር የነበረበት ቤተክርስቲያን ላይ መጥቶ ነው እንደዚህ ያሏቸው፣ ያስፈራሯቸው። ከዛ በኋላ ቤተክርስቲያን ውስጥ እዚህ ገላት ቤተክርስቲያን ውስጥ ምትል የስጋ ነው። ከዛ በኋላ ደግሞ ጥንቆላ ነው ያደረገው በቤተክርስቲያን ውስጥ እያንዳንዱ ኢንዲቪጁዋል ያንን አክሰብት ያደረገው ነገር ማለት ነው። ዛሬ በኢየሱስ ክርስቶስም ከቤታችን ከኑሯችን ይነቀል። አሜን። ጥንቆላ በኢየሱስም ይነቀል። ማንኛውም የማስፈራራቷን ማንኛውም ዶሚኔት ማድረጓን በኢየሱስ ክርስቶስም እንመታለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እና መውጫው መንገድ ደግሞ ምንድን ነው? እንዴት ነው የምወጣው ከዚህ ውስጥ? እንዴት ነው የምወጣው? አሜን። ይሄ በጣም እኮ ጥያቄ ዝም ብዬ ችግሩን ሁሉ ነግሬያቸው ከዛ በኋላ በቃ ያው ምንታርባለ ባህሬ ነው አሁንም ሄጄ ሳደባለሁ አሁንም ሄጄ በቃ ለቋማለሁ ከአሁንም ሄጄ ያው እንትን እላለሁ ምናምን እንል ከሆነ ስቲል ዊል ጊቭን ቻንስ ለይዛብ ይህንን በድፍረት እግዚአብሔር ቃል ስለሚደግፈኝ በድፍረት እናገራለሁ። አንደኛው አስተሳሰባችን፣ ሁለተኛ ነገር ደግሞ አንደበታችን ማተር ያደርጋል። ምክንያቱም በዚሁ አንደበት ነው የእግዚአብሔርን ስራ የምንሰራው። አሜን አሜን አሜን። የምንናገረው ቅድም ጮክ ብለን የምንናገረው ቃል በእኛ ህይወት ላይ ሞር የሚሰራው እኛ የኛውን ስናመቻች ነው። አሜን። ጠላት ምቹ ቦታ እንዳይፈልገው መንፈስ ቅዱስ ደግሞ አንደበታችንን ይፈልገዋል። አሜን። ስለዚህ ስንል የሚሆን የሚሰራ እንደ እግዚአብሔር አፈቀላት የምንሆነው እግዚአብሔር ይህን ከፈለጋችሁና ኢሳያስ 6 ላይ አንብቡና መጣና ወየዋል ሰውየው ልክ እውነት በቃ እስከዛ ድረስ በጣም አሪፍ የነበረ ነበር የመሰለው ኢሳያስ። ከዛ ልክ ሲያይ እግዚአብሔር ማይቃለ እኔ አንደበት የረከሰ ብኝ ሰው ትንቢት ተናግሯል። ከአንድ እስከ አምስት እኮ ተናግሯል። አንደበት የረከሰ ብኝ ሰው አንደበታቸው በረከሰ ህብረት። አሜን። ሰውየው አልካለ አንደኛ ላይ ሁለተኛ ደግሞ አሶሴት ማለት ነው ህብረት። ቅድም ብያቸዋለሁ የእግዚአብሔር ቃል ከራሳችን የሚለየው ነገር አለ፣ ሁለተኛ ደግሞ ከሰው። አሜን። ምን ነው ሰውን ጋር ዝም አላችሁ? እግዚአብሔር ሊለየ ከፈለ ይለየ። አሜን። እናንተ እንሙት እንዴ? እዛ በጣም አሜን አሜን አሜን። ጳውሎስ ከዚህ ማስተካ ማን ይለየኛል አለ። የሞተ ህሊና ወይም ደግሞ የሞተ ማንነት ያለው ጋር እንዴት ተጣብቀን እስከ መቼ እንሆናለን? አሜን። ቤስት ጓደኛ ነው። አሜን አሜን። ብራዘር ተስተካከል ነው የሚባል። አሜን። እንዴ ተስተካከል በቃ። እኔ ቤቴ እንደ ነገር አልፈልግም። አሜን። እኛ ሪሌሽንሺፕ ላይ አልፈልግም። አሜን።
አሜን እኛ ትላለህ አልፈልግም ይሄ የእዛብየው ዘቴ እንደና ዘቴ እንደና አባላ ነበር አራ አሜን አሜን ሉነ አሜን በሉ አሜን አሰላላችሁ ይቃለ ለምና ኢየሱስ ጌታ ከያንዳንዱ ይሄ ኢያሱ ማነው ኢሳይያስ ያው ምን ከመጣለት በኋላ አይዟል ክብር ለኢየሱስ እቀድሳለሁ አለ ከዛ በኋላ ተሄድልኛል ማለት ለልካለሁ እንዴ እግዚአብሔር ሰው ይያሉ ነቢያት ይያሉ ሐዋርያት ይያሉ ወንጌላውያን ይያሉ ታላላቅ ሰዎች ይያሉ እንዴ ሰው ይለኝ ይላል እኔና አንቺ ይያለን አንተ ይያለ ከዛ በኋላ አይዟል እንደበትን ቀድሻለሁ አሜን አሜን ክብር ለኢየሱስ እግዚአብሔር ሱ ችግር የለበት ለሚመለስ ይቀድሳል አሜን ይለኛ አሜን ከዛ በኋላ ኢሳይያስ ታሪኩ ይገርማል ቶሎ ብሎ ስለ ኢየሱስ ነው የሚናገረው ስለምናምን ነው ሲበሳጫት ያውጣው ድንግል ተጸነሳለች ምናምን ከፈለጉ ይግደሉ አንተ ያማል የሚያስፈልግ ነገር ነው ግን ለየታል አሜን ክብር ለኢየሱስ ይሁን የማይመስል በቃ የሚለሰው የማይመስል አይምሮ የሚከብድ ነገር የእግዚአብሔር ነገር መናገር ጀመረ እና እንድንለይለት ይፈልጋል ጌታ መቀደስ ማለት ቀሚስ ነገር ሳለ ለበሱ ቀን ረጅም ቀሚስ ትግል ወይ ደሞ ጻጉር ወይ እንትና መቀደስ ማለት መለየት ነው ከውስጣችን ካለ ነገር መለየት ሁለተኛ ነገር ደግሞ ካለ በዙሪያችን ካለ ነገር መለየት አሜን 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 ረፍ ይባላል ካልተባለ ደግሞ አሜን አሜን ማረፍ አሜን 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 ክብር ለኢየሱስ ሁለተኛ ያለው መፍትሄ ወይ ያርፋ ወይ እኛ እናርፋለን አሜን ለዚህ ተበኩል ያቀርባችኋል ክብር ለኢየሱስ ይሁን እኔ ይሄን ነገር እናገር ባለፈው ፓስተር ጂ ወጣ ላይ እየሰበከ በውስጤ በጣም እንዲያነጥን ሰዎች አይነበረ ይሄ ካለማን ጋር ወይም ጌታን ከማያውቅ ሰው ጋር ኪዳን ከሌለው ሰው ጋር ጥብቅ ያለ አሶሲዬሽን ያላቸው ሰዎች አሉ እናገር አሜን ክርስቲያን ይሻላል እንደ አሪፍ ናቸው ጥሩ ናቸው ይላል ዛሬ ነግራቸዋል አለዩ ወንጌልን ልነግራቸው ነው የተጠራ ነው ግን ወንጌልን ካልሰማ ጌታን ካላከበረ ለእኛ ማለት አሜን ኢየሱስ ጌታ አሜን እውነቴን ነው ብላቸው ኢያሱ እንደተናገረው ምንድነው እስቲ አሁን ራሳችንን እንጠይቃለን ከነሱ ጋር ምንድን ነው የምጫወተው? ለእግዚአብሔር ቃል ነው። ዘፍጥረት ላይ እንደሚል ታውቃለህ? በእናትህ ነገር ጀመርከው ነው የሚሉት። ወንጌል መድረሳቸው እያልኩ ገብታችኋል አሳለን? በስነስርዓት ወንጌል መድረሳቸው በስነስርዓት እንናገራቸው ግን እንዲህ ያለ አታችመንት ግን ከነሱ ጋር ያስፈልግ። መለየት የሚባል ነገር አለ። ኢየሱስ ጌታ መለየት የሚባል ነገር አለ። ዛሬም አለ። ፌብሩዋሪ ዛውና መለየት የሚባል ነገር አለ። ክብር ለኢየሱስ ይሁን። ራሳችንን እንለየው አሜን። እግዚአብሔር ይሰራል ከፈለገ ከመካከላቸው ውጡ ርኩስንም ጌታ ይያል ያለው እነሱ ጋር አይደለም። እነሱ ይጥሏቸው እነሱ እንትን ይያል አይደለም። ወደዷቸው ግን ከነሱ ተለየ። ልዩነት ይምጣ አሜን። ልዩነት ይምጣ አሜን። ልዩነት ይምጣ አሜን። ለእግዚአብሔር ክርስቲያን እየተናገርኩ ነው። ልዩነት ይምጣ ካስፈለገ ከሚያምኑትም ልዩነት ይምጣ አሜን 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 ምን ወጣጫ አሜን ኢየሱስ ጌታ አሜን ለካ ወንድም ከትሻላል ይባላል እንዴ እኔ ፈለገ ወንድም እሄድ ይፈልግ ይጥልከ ይፈልገ ነገር ከሱ ጋር ይሻላል ከሱ ጋር ይሻላል አሜን አደገኛ ኤልዛቤል ምን ያደርግ አስፈልገ ክብር ለኢየሱስ ይሁን በተለይ እግዚአብሔር ሊሰራበት ካለ በዘመን እግዚአብሔር በረከታችን እንጆይ የምናረክበት ዘመን አሜን አሶሲዬሽን ክብር ለኢየሱስ ይሁን ኢየሱስ ጌታ ነው ቶሎ ብለን ቲቶ ላይ እናውጣና እንጨርሳለን ክብር ለኢየሱስ ይሁን የገላትያን እንግዲህ እናንተ እየተገቡ በደንብ አንብቡት እዛ ላይ የእግዚአብሔር ሐሳብ የሚያስተምረን ነገር አለ የጨርሻ ሐሳብ ነው ኡፍ የዚህ ነው እሺ
ኢየሱስ ጌታ ነው። ቲቶ ምዕራፍ 2 11 ላይ እናውጣና በጣም አሁን እግዚአብሔር በዚህ በጣም እየባረከኝ ያለ ቃል ነው። እናም ደግሞ ይሰራል። ቃል ይሰራል። አሜን። ክብር ለኢየሱስ ይሁን። 11 ጀምሮ እንዲህ ይላል። አንድ ላይ እናንብበው። አንድ ላይ ትርጉም ካላችሁ ቲቶ 2 11 እናንብበው። አንድ ለሶስት ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ተገልጧልና ይህ ጸጋ አጥያተኝነትና ዓለማዊ ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፃ ሁሉ እንዲቤዥ መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና ይላል። ክብር ለኢየሱስ ይሁን። ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ተገልጦልኛል እንበል። ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ለኔ ተገልጧል። እሱ ዓለም አጋጣሚነትና ዓለማዊ ምኞት ክደን የተባረከውን ተስፋችንን እሱ ክርስቶስን በቅድስና በጽድቅ በክብር እንድንጠብቀው ያደርገናል ካለ በኋላ በጣም የምፈልገው መገለጥ እየጠበቅን ራሳችንን በመግዛት አንድ በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ምን ይለናል? ያስተምረናል። ክብር ለኢየሱስ ይሁን። በጽድቅ እግዚአብሔርን በመምሰል ራስን ሰልፍ ኮንትሮል በማለት በመግዛት ምን ይለናል? የጸጋ ያስተምረናል። ፕሮግረሲቭ ነው። ክብር ለኢየሱስ ይሁን። ማዳን ብቻ አይደለም እኛ ፎከስ የምናደርገው ጸጋ በቃ ከዚህ ያለኝ ከዚህ አውጣኝ ከዚህ አትርፈኝ ምናምን አይደለም። ያስተምራል። ክብር ለኢየሱስ ይሁን። እንዲህ ይሄ ተማሪ ደቀ መዝሙር የሆነ ሰው ለጠላት አይገኝም። በጸጋው የሚማር ሰው አያገኘውም ተላል። ክብር ለኢየሱስ ይሁን። ጸጋውን ኮምፔር ሲያደርገው በጨው የሆነ የተቀመመ ክብር ለኢየሱስ ይሁን። ስጋ እንትን ማለት አይበሰበሰብ ስጋ ቀጥ ቋንጣ አርጎ ነው የሚያስቀረው። በቃ ጠንከር አድርገው ክብር ለኢየሱስ ይሁን። የሚበላ አይነት አርጎ ነው የሚያስቆየው፣ አይሸጥም። ስለዚህ ይህን ጸጋ ያስተምረናል እለት እለት። ምንድን ነው የሚያስተምረን? አንደኛው ራስን መግዛት፣ ሁለተኛ እግዚአብሔር መምሰል፣ ሶስተኛው ጽድቅ። ክብር ለኢየሱስ ይሁን። ስለዚህ ይህንን ነገር በህይወታችን ኤክሰርሳይዝ እለት እለት ስንጸልይ ለዚህ ነው መጽሐፍ ቅዱስ ሲናገር አስቀድማችሁ ጽድቁንና እግዚአብሔር መንግስት ፈልጉ፣ ሌላ ሁሉ ምን ይላችኋል? ይከተላል፣ ይጨመርላችኋል። ምን እያለ ነው? እግዚአብሔር ይህ ጽድቅ ያለበት ነገር ጸጋውን ኤክሰርሳይዝ እንድናደርግ ይፈልጋል። አሜን። እግዚአብሔርን ጸጋ የሚያስተምረንን እለት እለት ከእግዚአብሔር ቃል ሲነገር መስማት አለብን። ከአምልኮስ ማግኘት አለብን። አሜን። ከእያንዳንዱ ከምናደርገው መንፈሳዊ አክቲቪቲ እንትን አለ ሪሊጅን አክቲቪቲ አለ። ሰላት አምስት ጊዜ ሰገርኩኝ ምናምን ለማለት አይደለም፣ ወይም ደግሞ አደረጉ ጸልም የስ ጌታ ይመስገን መንፈሳዊ ነገር ቼክ ቼክ የምናደርገው ነገር ሳይሆን ጸጋን ይሙላባችሁ ተብሎብናል። ስንወጣ በጠዋት በሌሊትም በምንነሳበት ጊዜ የጸጋ ሞልቶብን እንወጣለን። ቀኑን የሚያስተምር የሚጠብቅ ክብር ለኢየሱስ ይሁን። እኛ ግን አይደለም የምናስተምረው፣ ጸጋው ዓለማዊና አጥያተኝነት ምኞት ያስክዳል፣ ደግሞም ያስተምራል። እግዚአብሔር ይባረክ። እኛ ውስጥ ያለው ጸጋ የሚገርም ጸጋ ነው። ክብር ለኢየሱስ ይሁን። በአሁኑ ዘመን ይኸው ሪዛልቱን ሲናገር ምን ይላል? መድኃኒታችንም ከአመፃ ሁሉ እንዲቤዠን ይላል መልካሙን ለማድረግ የሚቀናውን ገንዘብ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱ ሰጠው። ኦልሬዲ ፔይድ የተደረገበት ጸጋ። ክብር ለኢየሱስ ይሁን። አሁን እርግጠኛ ነኝ ያው እኛ ከፍለናል። የሆነች ሬስቶራንት ስንጠርቼ ተከፍሏል፣ ፔይድ ሆኗል። እና ሄዳችሁ ዛሬ ምሳ ከዛ በኋላ ብሉ ብትባሉ ማንም ወደ ቤት አይሄድም። ሄዳላችሁ ኮራ ካላላችሁ በስተቀር ተከበብ ጌታ ይባላል። እኛ እንደውም ደህና ነን። ነጮች ፍሪ ፉድ ከተባለ አጠርሳ ነው የሚመጣው። እንደዚህ ነው ግለት እግዚአብሔር ያምጣብን። ክብር ለኢየሱስ ይሁን። ጸጋ ኦልሬዲ ነፍሱን አሳልፎ ሰጥቷል፣ ተከፍሏል። ምንድን ነው? ከአመፃ ሁሉ የሚበጀን መልካሙን ስራ ለመስራት የሚሰራ ህዝቡን የሚሆንን ይሰራል። ጸጋ ክብር ለኢየሱስ ይሁን። ስለዚህ ኤልዛቤት ጸጋ ለመቀመጣችን ትግዳላችሁ። ዓለማዊነት ይካዳል፣ አጥያተኝነት ይካዳል። ስንግድ የለች ፊት ለፊት ትገኛለች። ያኔ ነው መንፈሱ የምንመታው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። በእግሮቻችን እንቆምና እንጸልያለን። የምናደርገው ነገር ፕራክቲካል የሆነ ነገር እናደርጋለን። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ይሄ የምንናገረው ቃል እውነት ነው። እውነትን ታውቃላችሁ? እውነትን አሜን። ክብር ለኢየሱስ ይሁን።
እኔ መነግራችሁ ቃል እውነትም መንፈስም ህይወትም ነው ህይወትም ክብር ለኢየሱስ ይሁን ይሄ እግዚአብሔር ቃል ህይወት አሁን በውስጣችን የተፈጠረ ነገር አለ ወረደ ክብር ለኢየሱስ ይሁን ለሚከበለው ስለሰማችሁት ቃል አላችሁ ለከመዛሙርትም ስለሰማችሁት ቃል ምንድናችሁ ንጹሃን ናችሁ ክብር ለኢየሱስ ይሁን ኢየሱስ ጌታ በሚኖርበት ዓለም በሚንዚ ክፋት አመት ተንኮል በበዛበት ዓለም ውስጥ እንዴት መኖር እንዳለብን የሚያሳይ የእግዚአብሔር አቅም ብርታት ጸጋ ኃይል አለ ሃሌሉያ ኢየሱስ ለዘላለም ጌታ እንዲናደርጋለን ክብር ለኢየሱስ ይሁን እንዳልኳችሁ ለስጋ ንሳ ነው የሚያስፈልገው እግዚአብሔር ጸጋ ይለቀቃል ክብር ለኢየሱስ ይሁን ግን ማንኛውም ተጽኖ ካለ ደግሞ እንመታታለን በኢየሱስ ከዚህ አካል ላይ ተመታለች ስፍራ አይኖራትም በኢየሱስ ቦታው እሳት ይሆንባታል ኢየሱስ ጌታ ቤታችን እሳት ይሆንባታል መኝታ ቤታችን እሳት ይሆንባታል ሳሎናችን እሳት ይሆንባታል መውጣ መግባችን ሁሉ እሳት ይሆንባታል ምን እንደው መኪና እሳት ይሆንባታል ምን እንጠቀምባቸው ዲቫይሶች ሁሉ እሳት ይሆንባታል ኤላ ዲያና ማንዶሶ ፕሮዶኔ ቬዲያና ማንዳ ሃሌሉያ ኢየሱስ ሃሌሉያ እጆቻችንን አንስተን አባቱ እኔ በዚህ ነገር ውስጥ አለሁ ጀነን ይሆነ መጽሐፍ ቅዱስ ሲናገር ስለ ንሳ ሲናገር የግሪክ ወርድ ሜታኖያ ነው የሚለው ያይምሮ ለውጥ ለቀየራ ነው አሜን I change my mind ካሁን በኋላ አላደርግም እንደዚህ እንዲህ አልሆን መፈልገው እግዚአብሔር የሰጠኝን በረከት በዘመን እንጆይ ማድረግ መፈልገው በእግዚአብሔር ፊት ይሄ እና እያንዳንዳችን ኢንዲቪዲዩአል የምናደርገው ኢንካውንተር ከእግዚአብሔር ጋር አይደለስ ግን ይቅር በለኝ አይምሮ ይቀይራል ሐሳብ ይቀይራል አውልናት ጎ ዲተርና አድርጋለሁ ዛሬ ከውሸት ቢሆን ከአመት ቢሆን ከአመት ቢሆን ከመከፋፈል ከመለያየት ቢሆን ከየትኛውም ነገር እመለሳለሁ በፍጹም የጠላት መቀመጫ አልሆንም የኤልሳቤል መጠቀሚያ አልሆንም የክፋት መጠቀሚያ አልሆንም ቆሻሻ መጣያ አልሆንም አባት የመረጥ እጆች ሸምነት መገለጫ መልክቱ ማይ ለሚሻን ያለው በመቱ አልተቆለፈም የቀጣጩ ዛሬ ሚራራላም በመለጩ ሸምረትን መገለጫ ምልክቱ እማይ ለሚሻህን ያለው በእውነቱ አልተቆለፈም የቅርታችሁ ዛሬ የሚራራና መበለጁ ወደድኩህ እንደገና ወደድኩህ እንደገና ወደድኩህ እንደገና ወደድኩህ ወደድኩህ እንደገና ወደድኩህ እንደገና ወደድኩህ እስቲ ንገሩ ታባቱ ይሄ ነው ድካም የኔ ድካም ይሄ አባት ፍጥነት ያለ ነው This is my weakness አባቱ ማንንም ፍጹም የለም ይሄ ነው ድካሜ ይቅር በለኝ እመለሳለሁ በቤቴ እና አላደርገው በስራዬ ቦታ እና አላደርገው በትምህርት ቤቴ እና አላደርገው ከሰዎች ጋር እና አላደርገው ኢየሱስ ሸምራችን መከረጫ ለክቱ My love me shot and I know about it I'll tell you the fact yeah get on it you Sari mi rara namana bale jo Jamin rasin fakata rikatu My love me shot and I know about it አልተቆለፈም የቀጣደጁ ዛሬ ሚራራን ለመበለጁ ወደድኩ
I said,